26 ሰዎችን የገደለውና በርካቶችን የገበያ አዳራሽ ውስጥ አግቶ የነበረው አንድ የታይላንድ ወታደር በፖሊስ ተገደለ። ዜናው በዝርዝር። የአፍሪካ መሪዎች ፕሬዝዳንት ዶናልድ ትራምፕ ለመካከለኛው ምስራቅ ሰላም መፍትሄ ነው ሲሉ ያቀረቡትን ሐሳብ አወገዙ። ለሁለት ቀናት በሚቆየውና ዛሬ በጀመረው 33ኛ የአፍሪካ ህብረት የመሪዎች ጉባኤ ላይ ንግግር ያሰሙት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ መሐመድ ባለፈው ወር የቀረበው የሰላም ሐሳብ ዓለም አቀፉን ማህበረሰብ ያላሳተፈና የፍልስጤማውያንን መብት የማያከብር ነው ብለዋል። የጉባኤው ታዳሚያምንም በጭብጨባ አጋርነታቸውን ገልጸዋል። የህብረቱ የ2020 ሊቀመንበር ሆነው የተመረጡት የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ደግሞ አፍሪካን እንገንባ፣ ጠመንጃዎቹን ዝም እናሰኛቸው ሲሉ ጥሪያቸውን አሰምቷል። ሐሙስ ዕለት ከጀርመን መራሄተ መንግስት ጋር ተገናኝተው የተገናኙት ራማፎሳ ሊቢያ ይቅርታ ደግሞ አለው ሐሙስ ዕለት ከጀርመን መራሄተ መንግስት ጋር የተገናኙት ራማፎሳ ሊቢያና ደቡብ ሱዳን ውስጥ ያሉትን ግጭቶች መቋጨት ቅድሚያ የሚሰጡት አላማቸው እንደሚሆን ገልጸው ነበር። ከዚህም በተጨማሪ በሴቶች መብት ላይ መስራት እንደሚሹ ራማፎሳ ተናግሯል። ራማፎሳ የአንድ አመት የሊቀመንበርነት ስልጣናቸውን የተቀበሉት ከግብጹ መሪ ፕሬዝዳንት አብደል ፈታህ አልሲሲ ነው። በጄኔቫ ስዊዘርላንድ ሲደራደሩ የነበሩት ሁለቱ የሊቢያ ተፋላሚ ኃይላት ዘላቂ የሆነ የተኩስ አቁም ስምምነት ላይ ሳይደርሱ ተለያዩ። በዓለም አቀፍ ዕውቅና ያገኘው የሊቢያ አንድነት መንግስትና በጄኔራል ካሊፍ ሀፍታር የሚመራውና የምስራቁ ኃይል በመባል የሚታወቀው ኃይል 5-5 ተወካዮቻቸውን ወደ ጄኔቫ ልከው ካለፈው ሰኞ አንስቶ ሲደራደሩ ሰንብቷል። ሁለቱ ተፋላሚ ኃይላት የካቲት 10 ቀን ዳግም እንዲገናኙ የተባበሩት መንግስታት ሐሳብ አቀርቧል። ባለፈው ወር በርሊን ላይ በተካሄደው የሊቢያ ዓለም አቀፍ ጉባኤ ከ10 ሀገራት በላይ ለሁለቱም ተፋላሚ ኃይላት ምንም አይነት የጦር መሳሪያ ላለማቅረብ ቃል ቢገቡም በተለያዩ ሀገራት ይህ ቃል መጣሱን የተባበሩት መንግስታት ይፋ ማድረጉ ይታወሳል። ዛሬ ፕሬዝዳንታዊና አካባቢያዊ ምርጫ በተካሄደባት ካሜሩን አንዳንድ አካባቢዎች ዜጎች በነበረ ከፍተኛ አለመረጋጋት ድምጻቸውን መስጠት እንዳልቻሉ ተገለጸ። ጆርናል ዱ ካሜሩን የተባለው የዜና ምንጭ እንደዘገበው ኩምባ ከተማና አንዳንድ አካባቢዎች በነበረ የተኩስ ልውውጥ የተነሳ ሰዎች ከቤታቸው እንኳን መውጣት አልቻሉም ነበር። በሌሎች ምርጫ የተካሄደባቸው አካባቢዎችም ቢሆን ከፍተኛ ወታደራዊ ኃይል መሰማራቱ ተገልጿል። እንደ አውሮፓውያን አቆጣጠር በ2018 በተካሄደው መካሄድ የነበረበት ይሄው ምርጫ በሀገሪቱ በነበረ አለመረጋጋት የተነሳ ሁለት ጊዜ ተራዝሞ ወደ ዛሬ ሊገፋ ችሏል። ፕሬዝዳንት ፖል ቢያ ሀገሪቱን ላለፉት 37 ዓመታት በመምራት ላይ ይገኛሉ። 7 ሚሊዮን መራጮች የተመዘገቡበት የዛሬው ምርጫ ውጤት ከሁለት ሳምንት በኋላ ይፋ ይሆናል ተብሎ ይጠበቃል። አድማጮች በመከታተል ላይ የምትገኙት ከዶቼ ቬለ DW የሚተላለፈውን የዓለም ዜና ነው። ቻይና ውስጥ በኮሮና ቫይረስ የሞቱት ሰዎች ቁጥር ወደ 811 ከፍ ማለቱን ባለስልጣናት ገለጹ። ይህም እስካሁን ከነበሩ ተመሳሳይ ወረርሽኞች ብዙ ሰዎች የሞቱበት ወረርሽኝ ያደርገዋል ተብሏል። ከዚህ በፊት እንደ አውሮፓውያን አቆጣጠር በ2002 እና በ2003 SARS የተባለው ወረርሽኝ የተከሰተ ሲሆን በዓለም ዙሪያ የሞቱት ሰዎች ቁጥር 774 ነበር። ቻይና ውስጥ በኮሮና የተጠቁ ሰዎች ቁጥር አሁን ከ37200 በላይ የደረሰ ሲሆን የበሽታው ማዕከል የተባለችው የቻይና አውራጃ ሁባይ ናት። በሽታው አምጪ ተዋሲ ከውሃን ከተማ ወደዚቹ አውራጃ መዛመቱም ተገልጿል። በሌላ በኩል ጀርመን ከውሃን ከተማ ያስወጣቻቸው 20 የሚጠጉ ሰዎች ዛሬ በርሊን ከተማ ገብተዋል። 26 ሰዎችን የገደለው አንድ የታይላንድ ወታደር በፖሊስ ተገደለ። ቢያንስ 42 የሚሆኑ ሰዎች ደግሞ ጉዳት ደርሶባቸዋል። ጥቃት አድራሹ ግድያውን የጀመረው በሀገሪቱ የሰዓት አቆጣጠር ትናንት ከሰዓት በኋላ ነበር። የ32 ዓመቱ ግለሰብ በመጀመሪያ ኮራት በመባል የሚታወቅ ቦታ የሚገኝ ወታደራዊ ሰፈር ውስጥ አለቃውንና ሌሎች ሁለት ሰዎች ገድሎ ሸሽቷል። ከዛም ጠመንጃና ጥይቶች ሰርቆ በወታደራዊ መኪና ያመለጠው ይሄው ግለሰብ በዘፈቀደ ሰዎች ላይ የተኮሰ መግደሉንና ይህንን ድርጊቱንም በቪዲዮ እየቀረጸ ኢንተርኔት ላይ ይለቅ እንደነበር ተገልጿል። በመጨረሻም ወደ ገበያ አዳራሽ በመግባት ሰዎች ላይ ሊተኩስና
በአስራዎቹ የሚቆጠሩ ሰዎችንም ማገቱን የሀገሪቱ መገናኛ ብዙሃን ዘግቧል። ግለሰቡም ከ17 ሰዓታት በኋላ በልዩ ኃይል ፖሊስ ሊገደል ችሏል። የድርጊቱ ምክንያት በውል አልታወቀም። ይህ DW ነው። አድማጮች አርስተ ዜናው በድጋሚ ነው። በ33ኛው የአፍሪካ ህብረት የመሪዎች ጉባኤ ተሳተፉት መሪዎች ፕሬዝዳንት ትራምፕ ለመካከለኛው ምስራቅ ሰላም መፍትሄ ነው ሲሉ ያቀረቡትን ሐሳብ አወገዙ። የህብረቱ አዲሱ ሊቀመንበር የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛ ደግሞ አፍሪካን እንገንባ ጠመንጃዎቹን ዝም እናሰኛቸው ሲሉ ጥሪያቸውን አሰምተዋል። በጂኒቫ ሲውሰላንድ ሲደራደሩ የነበሩት ሁለቱ የሊቢያ ተፋላሚ ኃይላት ዘላቂ የሆነ የተኩስ አቁም ስምምነት ላይ ሳይደርሱ ተለያዩ። የተባበሩት መንግስታት ለየካቲት 10 ቀን ዳግም እንዲገናኙ ሐሳብ አቅርቧል። ዛሬ ፕሬዝዳንታዊና አካባቢያዊ ምርጫ በተካሄደባት ካሜሩን አንዳንድ አካባቢዎች ዜጎች በነበረ ከፍተኛ አለመረጋጋት ድምጻቸውን መስጠት እንዳልቻሉ ተገለጸ። ቻይና ውስጥ በኮሮና ቫይረስ ሲሞቱት ሰዎች ቁጥር ወደ 811 ከፍ ማለቱን ባለስልጣናት ገለጹ። ይህም ከዚህ ቀደም እንደ አውሮፓውያን አቆጣጠር በ2002 ተከስቶ ከነበረው የሳርስ ወረርሽኝ ጋር ሲነጻጸር ብዙ ሰዎች የሞቱበት ያደርገዋል ተብሏል። ታይላንድ ውስጥ 26 ሰዎችን የገደለውና በርካቶችን በገበያ አዳራሽ ውስጥ አግቶ የነበረው አንድ የታይላንድ ወታደር በፖሊስ ተገደለ። ዜናው እየስካሁን ነበር። ለዜናው ለደት አበበና መሰግናለሁ። አሁን ሳምንታዊ ዝግጅቶቻችን ወደሚደመጡበት ክፍለ ጊዜ ተሸጋግረናል። አድማጮች ቀዳሚ የሚሆነው የእንወያይ ዝግጅታችን ነው። ኢትዮጵያ ውስጥ የፖለቲካ ማሻሻያ ከተደረገ ከሚያዝያ 2010 ወዲህ የመገናኛ ብዙሃን በነጻነት መንቀሳቀስን፣ የእስረኞች መፈታት፣ የፖለቲካ ፓርቲዎች በነጻነት እንዲንቀሳቀሱ የማድረግ፣ የፖለቲካ ምህዳር መፍጠር የመሳሰሉ ተስፋ ሰጪ ለውጦች ሲደረጉ እንደነበር በስፋት ሲነገር ቆይቷል። ይሁንና በሀገሪቱ ውስጥ እዚህም እዚያም የሚታዩ ግጭቶች ከጊዜ ወደ ጊዜ ይቀዛቀዛሉ የሚል ተስፋ ቢኖርም እስካሁን ድረስ ግን የመቀዛቀዝ አዝማሚያ አላሳዩም። በኢትዮጵያ የፖለቲካ ለውጥ እስኪደረግ ድረስ በሰብአዊ መብት ጥሰት ህግና ስርዓትን በማወክ ሰዎችን በማንገላታት የግል መገናኛ ዘዴዎችን በማፈን የመናገር ነጻነትን በመገደብ ይወቀስ የነበረው መንግስት ነበር። አሁን ደግሞ የተለያዩ የፖለቲካ፣ የጎሳ፣ የሃይማኖት ቡድናት ወይም ግለሰቦች የሚያደርሱትን ጥቃትና ጥፋት መንግስት አለመቆጣጠሩ እጅግ እያሳሰበ ነው። የግጭቶቹ ምንነት፣ የመንግስት ችግሮችን የመከላከል አቅም የዛሬው የመወያያ አንኳር ሀሳብ ነው። ውይይቱን አዜብ ታደሰ ናት የመራችው። መልካም ቆይታ። እንወያይ። ጤና ይስጥልኝ አድማጮች፣ እንደምን አመሻችሁ። ኢትዮጵያ ውስጥ የፖለቲካ ማሻሻያ ከተደረገ ከሚያዝያ 2010 ወዲህ የመገናኛ ብዙሃን በነጻነት መንቀሳቀስን፣ የእስረኞች መፈታት፣ የፖለቲካ ፓርቲዎች በነጻነት እንዲንቀሳቀሱ የማድረግ፣ የፖለቲካ ምህዳር መፍጠር የመሳሰሉ ተስፋ ሰጪ ለውጦች ታይተዋል። ይሁንና በሀገሪቱ ውስጥ እዚህም እዚያም የሚታዩት ግጭቶች ከጊዜ ወደ ጊዜ ይቀዘቅዛሉ የሚል ተስፋ ቢኖርም እስካሁን ድረስ ግን የመቀዝቀዝ አዝማሚያ አላሳዩም። የፖለቲካ ተጽዕኖ የሚደረግበት የጎሳ ግጭት፣ የቦታ ይገባኛል ግጭት፣ በቅርቡ ደግሞ ወደ ሃይማኖታዊ ግጭት ከፍ ብሎ እስካሁን ዩኒቨርሲቲዎችን ጨምሮ በተለያዩ አካባቢዎች በተፈጠሩ ሁከቶች በርካታ ሰዎች ሞተዋል። በሚሊዮን የሚቆጠር ህዝብ ደግሞ ከቤት ንብረቱ ተፈናቅሏል። በኢትዮጵያ ታሪክ ብዙም የማይታወቀው ሰላማዊ ሰዎችን የማገት ተግባርም ተከስቷል። እነዚህ ግጭቶች የሀገሪቱንና ህዝቧን ሰላምና ደህንነት እያወኩ ነው። የጠቅላይ ሚኒስትር አብይ መንግስት ግጭቶቹን እንዲቆጣጠርና ህግና ስርዓትን እንዲያስከብር ከተለያዩ ወገኖች ከፍተኛ ግፊት እየተደረገበት ቢሆንም እስካሁን ድረስ ግን ህግን ለማስከበር ጠንከር ያለ እርምጃ ሲወስድ አይታይም። ጠቅላይ ሚኒስትሩ ባለፈው ማክሰኞ ጥር 26 2012 ለሀገሪቱ ምክር ቤት ባቀረቡት ዘገባ የግጭቶቹ ምክንያቶች የሴራ፣ የተንኮል፣ የደቡብ ፖለቲካ በማለት ገልጸውታል። ይሁንና የእሳቸው ማብራሪያ የህዝቡን በተለይም በግጭቶቹ የተጎዱና ወገኖቻቸውን ያጡ ኢትዮጵያውያንን ጥያቄ የሚመልስ አይደለም የሚል
አሉ። እንደሚታወቀው በኢትዮጵያ የፖለቲካ ለውጥ እስኪደረግ ድረስ የሰብአዊ መብት ጥሰት ህግና ስርዓትን በማወቅ ሰዎችን በማንገላታት የግል መገናኛ ዘዴዎችን በማፈን የመናገር ነጻነትን በመገደብ ይወቀስ የነበረው መንግስት ነበር። አሁን ደግሞ የተለያዩ የፖለቲካ የጎሳ የሃይማኖት ቡድናት ወይም ግለሰቦች ናቸው። እነዚህ የሚያደርሱትን ጥቃትና ጥፋት መንግስት አለመቆጣጠሩ ደግሞ እጅግ ያሳሰበ ነው። የግጭቶቹ ምንነት፣ የመንግስት ችግሮችን የመከላከል አቅም የዛሬው የመወያያ አንኳር ሐሳብ ነው። በዚህ ውይይት ላይ ሐሳባቸውን እንዲያካፍሉን መምህርት መዓዛ መሐመድ የሰብአዊ መብት ተከራካሪ፣ አቶ ፍስሐ ተክሌ በሰብአዊ መብት ተከራካሪው ድርጅት በአምነስቲ ኢንተርናሽናል የአፍሪካ ቀንድ ተመራማሪ፣ ዶክተር ፍርዴሳ ጀቤሳ በአዲስ አበባ ዩኒቨርሲቲ የትምህርት ጉዳይ ተመራማሪና መምህር፣ እንዲሁም ስብስብ ለሰብአዊ መብቶች በኢትዮጵያ የተሰኘው ድርጅት ዳይሬክተር አቶ ያሬድ ኃይለማርያም ናቸው። ተወያዮችን ሐሳባችሁን ለማካፈል በዚህ ውይይት ስለቀረባችሁ በማመስገን ወደ መጀመሪያው የውይይት ነጥብ አልፋለሁ። በኢትዮጵያ በተለያዩ ቦታዎች የሚነሱ ግጭቶችን ብሎም ግጭት የሚያነሱ ኃይላትን እንዴት መገምገም ይቻላል? ለሴት ቅድሚያ ልስጥ። መምህርት መዓዛ መሐመድ፣ አመሰግናለሁ። አዜብ፣ እንግዲህ እንዳልሹ ነው ይህ አይነት የሰብአዊ መብት ጥሰቶች እየታዩ ያሉት ይሄ የለውጥ ኃይሉ ስልጣን ከተቆጣጠረበት ጊዜ ጀምሮ ነው። ምክንያቱም ከዛ በፊት በአንድም በሌላ መልኩ ለሚደረጉ የሰብአዊ መብት ጥሰቶች፣ ለሚፈጠሩ የህግ አለመከበር ችግሮች በዋነኝነት እና በብቸኝነትም ተጠያቂ የነበረው አካል ገዢው ፓርቲ ወይም ህወሓት ኢህአዴግ ብለን የምንጠራው የነበረው መንግስት ነው። በዚያን ወቅት ለምንድን ነው በቀጥታ ከህወሓት ኢህአዴግ ጋር እንዲህ አይነት ነገሮች ተያይዘው የነበረው? በዴሞክራቲክ ሴንትራላይዜሽን ወይም በዴሞክራሲያዊ ማዕከላዊነት በሚባል ተጠርንፎ የተያዘ ነገር ስለነበረ ሁሉም ጥያቄዎች፣ ሁሉም ስትራግሎች ወደዛ ያተኮሩ ነበሩ። በነገራችን ላይ አንዳንድ ጥያቄዎች ተገቢ ሆነው ቅድም ባልኩት በዚህ በዴሞክራሲያዊ ማዕከላዊነት ተገቢ ሆነው ህገ መንግስታዊ ሆነው ግን ደግሞ ታፍኖ ተይዘው የነበሩ ሳይመለሱ የነበሩ ጥያቄዎች ስለነበሩ ልክ ይሄ ለውጥ አለ የሚባል አንደርስታንዲንግ ላይ ስንመጣ ግን ሁሉም አካላት ይህንን ለውጥ ኢንተርቴን ማድረግ ስለሚፈልግ ጥያቄዎች ወደፊት መምጣት ጀመሩ። ጥያቄዎች ሲመጡ ደግሞ የመጣንበት መንገድ ሰብአዊ ሞብ ጀስቲስ በሚመስል በኩል ከመንግስት በተለየ ሁኔታ ህዝብ ከዚህ በፊት ቡድንም ይሁን ህዝብም ይሁን አድርጎት በማያውቀው መልኩ የዜጎች መግባትና መውጣት፣ የዜጎች በአንድ አካባቢ ላይ ሀገሬ ነው ብሎ መኖር መቻል አጠያያቂ የሆነ ሰዎች ተዘቅዝቀው የሚገደሉት በራሳቸው አብሯቸው በሚኖሩ ጎረቤቶቻቸውና ጓደኞቻቸው መሆን ጀመረ። አንድ አካባቢ ላይ አንድ ጉዳይ ሲፈጠር በቅርቡ የምናስታውሰው ነገር ነው። አዲስ አበባ ላይ ጀምሮ ሌሎች ኦሮሚያ ክልሎች ላይ ወደ 86 ሰዎች የተገደሉበትን ሁኔታ ብናስታውስ ምንም እንኳን መንግስት በራሱ በተጠቆተ ጥይት የተገደሉ ሰዎች እንዳለ ቢያምንም ሰዎቹ እርስ በርስ ተገዳለዋል። ሰው በድንገት ተቀጥቅጦ የሚገደልበት፣ ተማሪዎች ታግተው ይሄ ነው የሚባል ነገር የማንሰማበት፣ እስካሁን ድረስ ድምጻቸውን መስማት የማንችልበት፣ ከዚህ በፊትም አማራ ክልል ላይ ህጻናት ታግተው የተገደሉበት ነገር እናስታውሳለን። ይሄ እንግዲህ ራሱ መንግስት ከሚያደርገው ነገር ወጣ ብለን ስናየው ራስ በራሳችን የደረስንበት ማህበራዊ ወይም ደግሞ የነበረን እንደው መልካም ስቴት የምንለው ነገር እውነት ውሸት ነበር ወይ? በትክክለኛ እንዲህ የምንተዛዘን ማህበረሰብ አልነበርንም ወይ? ስላልተገለጠና ታፍነን ስለተያዝን ነበር ወይ? እንዲህ አይነት አስተሳሰብ ነበር ያለን ወይ የሚያስችል የማህበራዊ ውድቀታችንን አይቻለሁ። እንዲሁ የሰውነት ባህሪያችንን እየወረደ መምጣቱ የታየበት ነው። ግን ቅድም አንቺን ባነሳሽው መሰረት በተደጋጋሚ የጠቅላይ ሚኒስትር ዶክተር አብይ አህመድ እና ራሱን የለውጥ ኃይል ነኝ ብሎ የሚጠራው ቡድን በሙሉ ቶታሊ በዚህ ሁለት አመት ጊዜ ውስጥ በእኔ አስተሳሰብ ያየሁበት ነገር ግን የማስከበር እንደ በአጠቃላይ የሞራል ልዕልና ይዞ ለመገኘት ፍላጎቱም አቅሙም ያነሳቸውን ሁኔታ ነው ያየ ነው። እኔ በተለይ ከነዚህ ከታገቱት ተማሪዎች ጋር በተያያዘ በጣም በቅርበት የተከታተልኩ ስለነበር ጉዳዩን አሁን በቅርብ የነበረውን የፓርላማ ሪፖርት በጣም ፍርጉድ ነው የቆየው። እስካሁን ድረስ ጠቅላይ ሚኒስትሩ በዚህ ጉዳይ ላይ ምንም አለማለታቸው እንደው ከጠቅላይ ሚኒስትሩ በተጨማሪ ሌሎች የመንግስት አካላት ወደዚህ ወደዛ የሚል ኮንትሮቨርሻል የሆነ ሀሳብ መስጠታቸው ምናልባት ፓርላማው ላይ በጣም መዘግየታቸው ለምክንያት ነው የሚያስብል መልስ ለዚህም ለተማሪዎችም ጉዳይ ብቻ ሳይሆን በአጠቃላይ ሀገሪቱ ላይ ላሉት እዚህም እዚያም ለሚነሱ የሰብአዊ መብት ጥሰቶች ለዚህ ነው የዘገዩት የሚያስብል መልስ ጠብቄ ነበረ። በተቃራኒው ግን ያላቸውን የአቅም ማነስ እንደን የፍላጎት ማነስ በተለይ ደግሞ አገሪቱ ያለችበትን
ሰብአዊ ቀውስ አንደርስታንድ ያላደረገ ለኔ በሰዎች ህመም ላይ በሰዎች ቁስል ላይ ቀልድ በሚመስል መልኩ የተመለሰበት ኢቭን እኮ ተማሪዎች መታገታቸውን እንኳን እንደማያውቁና እንዲኖር ለመረጃ መስጠት እንደማይችሉ እንደ አንድ ጠቅላይ ሚኒስትር ያንን ነገር ምንናገራቸው በቃ ብላሉት የሰብአዊ መብት ጥሰቶች መንግስት አቅም ስላነሰው ወይም ፍላጎት ስለሌለው በቀላሉ የመንጋፍር ግለሰቦች በፈለጉት መንገድ የሚያደርጉት ኢሞራላዊ የሆነ ድርጊት እንደፈለገ እንዲስፋፋና ገና ከዚህም በኋላ ደግሞ ትላንትና አዲስ አበባ ላይ የተፈጠረውን ነገር ሁላችንም እናስ